አስታውሳለሁ ይሄ ፍንጫ ወለጋ ያለው እሱ በሚሠራበት ጊዜ ከአለም ባንክ 60 ሚሊዮን ብር ተፈቀደ 60 ሚሊዮን ብር ተፈቅዶ ይህን እንድናሳልፍ መጀመሪያ ብድር ሲመጣ መምሪያ ነው የሚቀርበው የህዝብ እንደራሶች ነው የምንቀርበው መወሰኛም አይቀርብም ቀረበልን ሲቀርብ ምን የሚሉ ጃኖ ጠላቶች ኮይዛን ዚ ኳሉ በእሳቸው በዘመን የእሳቸው ሽማምንቶች እሳቸው የሾሟቸው እኔ አሁን አንዱ ባለስልጣን መጥቶ አነጋግሮኛል ይሄ ገንዘብ ተግባር ላይ አይውልም ጃንዊ ከሚኒስትሮቻቸው ጋር ተካፍለው ነው የሚበሉት አትቀበሉት ብለው መ ለሌት እየመጡ ነገሩን እኛ ገና ህባል ሀገር ተመርጠን የመጣንን ሁሉ ነገር ያበረግገናል ጠለቅ ብለን አላወቅንም እውነት መስሎን አንቀበለውም አለ አንቀበለው ሲል ጠቅላይ ሚኒስቴሩን ወክሎ አስረጅ ሁኖ የመጣው ታደሰ ያይቆ ይባላል ረየቶቼ እንደዚህ አይደለም ይህ እኮ ለሀገር የሚጠቅም ነገር ነው ይሄ እኮ ለህዝብ የሚጠቅም ነገር ነው ይሄ እኮ ለኢትዮጵያ የሚጠቅም ነገር ነው እንዴት እንዲ ዝምላቸሁ እንዲ በአንድ ጊዜ ጠለቅ ብላችሁ ነገሩ ሳት መረምሩ ይሄንን ብድር ለማግኘት እኮ ኢትዮጵያ ስንት ድካም አርጋለች ስንት ለፍታበታለች ስንት ጊዜ ተነጋግራበታለች ይህን ለማስፈቀር ኢትዮጵያ ስንት ገዘብ ወጪ ርጋ ሰራተኞቿን እየላከች ሚኒስትሮቹን እየላከች በብዙ ድካም የተገኘ ነው በአካቹ በጥንቃቄ ተመልከቱ ትሎ ለመኑነ አይደረግም አለ ማንም መለስ መሆናቸውን ካወቁ በኋላ ለጃኖሄ ነገረው ደብዳቤ ተጽፎ በጣለን ደብዳቤው ምንድ ነው የሚለው ይሄን ነገር ለማግኘት በብዙ ድካሚ ያደረግነው የተገኘነው በብዙ ልፋት የተገኘ ለገር ጠቃሚ ነውና አስቡበት እንደገና ስ እዩት ብች ናት የምትለ እኔ ተናግሬ ይዛ ንቀር በፓርላማው ቁሜ 250ነን ፓርላማው ከኢትዮጵያ የተመረጥ ነው እስቲ ይህንን ምክንያት አድርገን ወሬ ሰምተን አንቀበልም ከምንል ጃኖሄ በድል አድራጊነት ከመጡ ጀምሮ እስካሁን ድረስ ኢትዮጵያ ስንት ገንዘብ ተበድራለች የተበደረቱን ገንዘብ ያምጡልን ያ ገንዘብ ደግሞ ከምን ተግባር እንደዋለ ደግሞ እንጠይቃለን መጀመሪያ ብድር ውስጥ ይምጣልን ብለን ሀሳብ አቅረው ብዙዎችም ደጋፊ አገኘሁ በድምፅ ብልጫ አለፈ በሰራት ቀን ሰርተው አመጡ የኢትዮጵያ ባጌ ታውቀ ላዛ 00 ሚሊዮን የነበረ ባልሳሳት ወደ 7ባ50 ሚሊዮን እንደዚህ ብድር የተበደረው ያንን ስናይ ደግሞ አሁን ህዝቡ ደግሞ እሬ ያለ ይህ ገንዘብ ገባ ጃኖ ይጠሩ ሄነ በሙሉ የእናንተ ጥያቄ ትክክል ነው በሎ አሁን በመንግስት ኪሳራ በአሮሚበአሮ በቤበመኪና እናንተ ተከፋፈሉና ይህን ብድር በተመለከተ ትምህርት ቤት የተሰራበት ሆስፒታል የተሰራበትን ተዝርዝሮ ይሰጣችሁና ሄዳችሁ እዩ ሄዳሁ ተመልከቱ የተሰራን ሁ ሄዳው እዩ አእናዘዙ ስንለያየ ዚህ ስንሄድ በአኪም ቤቱ ስንት ክፍል እንደተሰራ ስንት ሰራተኛ እንደተቀጠረ በትምህርት ቤቱ ስንት ተማሪ እንደያዘ ስንት ክፍል እንዳያለ በፋብሪካ ቤቱ ስንት ሰራተኛ እንደያዘ ስንት ገንዘብ እንደወጣበት ይህ ሁሉ ለቅመና ምተናል ለቅመና ምተን ገንዘቡን የወጣውንም ያለውንም ሰራተኛ የተቀጠረውን ስናይ እንዲያውም ያን ገንዘብ አልበቃ ብሎ ከኢትዮጵያ መንግስት የተሟላ እንኳን ሊበላ እንኳን ያን ህብድር የመጣውን ሊበላ የኢትዮጵያ መንግስት እየደጎመ ያሰራውን ሁሉ በሂሳብ አመጣ ነው ሂደን ከይቅርታ ጋር ተቀበለናል አልናቸው